ሰሞኑን የአማራ ብልጽግና ፓርቲ ባካሄደው ጉባኤ ላይ ለተገኙት የፓርቲው ፕሬዝዳንት ዶክተር አብይ አህመድ የተለያዩ ጥያቄ ቀርቦላቸው ምላሽ ሰጥተዋል። ከቀረቡላቸው ጥያቄዎች አንዱ ሰሞኑን በማህበራዊ ሚዲያ በስፋት ሲሰራጭና ሲያነጋግር የከረመው የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ንግግር ጉዳይ ነበር። በርግጥ በጉባኤው ላይ የጥያቄ ለዶክተር አብይ አህመድ ተነስተውላቸው ነበር ወይ ስንል የጠቅላይ ሚኒስትሩን የፕሬስ ሴክሬታሪ ሐላፊ አቶ ንጉሱ ጥላሁንን ጠይቀናቸዋል። እንግዲህ ምንድነው ተነስተዋል ጥያቄው ተነስተዋል በውይይቱም ሂደት እንደዚሁ በቀደም ባለው ሳቸው ከመገኘታቸው በፊት በነበረው ውይይት ተወያይተንበታል። በመሰረታዊነት የይዘት ስህተት አለው፣ ትክክል አይደለም። ከብልጽግናም ፓርቲም ኢትዮጵያን ከመንገነባበት ማቅጣጫ ከአጠቃላይ በውስጡ ከተነሱት ነጥቦች በንግግሩ ይዘት ውስጥ በተነሱት ነጥቦች ስህተቶች ናቸው ብለናል። እነዚህ ስህተቶች ሊታረሙ ይገባሉ፣ ትምህርት ሊወሰድባቸው ይገባል። ነገር ግን ደግሞ በሂደት በፓርቲ ውስጥ በየደረጃው በሚኖረው የፓርቲው አደረጃጀት ይገመገማሉ። ምንድነው ፓርቲው አንድ ፓርቲ ነው። በአንድ ፓርቲ ውስጥ አንድ አመራር ስህተት ፈጽሟል፣ አጥፍቷል በሚባልበት ጊዜ የሚገመገምበት፣ የሚገሰጽበት፣ የሚጠየቅበት እርምጃም ሲያስፈልግ እርምጃም ይወሰድበት ስርዓት አለው ፓርቲ። ስለዚህ በዚህ ውስጥ የሚታይ ነው። አቶ ንጉሱ ከዚህ ባለፈ የአማራና የኦሮሞ የፖለቲካ ሊሂቃንን ለማበጣበጥና ለማባላት የሚጠቀሙበት እንዳሉም እንረዳለን ብለዋል። ከዚያ በዘለለ ግን በተለይም የአማራንና የኦሮሞን ህዝብ የአማራንና የኦሮሞን የፖለቲከኞች የፖለቲካ ኤሊቶች መስመር አስምሮ የማበጣበጫና የማባያ አንድ አጀንዳ አድርጎ ይሄንኑ ጉዳይ እያላመጥን እየፈለጥን እየቆረጥን ስንባላ የሀገራችንንና የህዝባችንን ህልውና እውን እንዳናደርግ በዚህ ላይ ተኝተን እንድንከርም በረቀቀ በተቀናጀ ሁኔታ ለህብረተሰቡ መልእክት ሲደርስ አጀንዳ ተቀርጾ ሲሰጥ የቆየ ጉዳይ ነው። ይሄ ደግሞ አሁን ወቅቱን ስንመለከተው ይሄ ንግግር የተደረገው አሁን እንደታወቀው ወራት አስቆጥሯል፣ 8 ወራት ምናምን ያህል አስቆጥሯል። ለምን የዛሬ 8 ወር አልተለቀቀም? ለምን የዛሬ 4 ወር አልተለቀቀም? ለምን ወደፊት ካሁን በኋላ ወሬ ያህል ቆይቶ አልተለቀቀም? ሳምንት ቆይቶ አልተለቀቀም? ለምሳሌ ለምን ዛሬ አልተለቀቀም ብለን ብንወስድ የተለቀቀበት ወቅት አንደኛ የአርቲስት አጫሉን ግድያ ተመልክ መሰረት አድርጎ በተከሰተው ክስተት ላይ የኦሮሚያ ብሔራዊ ክልላዊ መንግስትም የፌደራል መንግስትም ምህረት የሌለው እርምጃ እየወሰዱ የህግ የበላይነትን ለማስከበርና ተጠያቂነትን ለማስፈን ከፍተኛ ርብርብ እየተደረገበት ህዝቡም እፎይ ብሎ የተነፈሰበት ነው። ግጭት መረረን ያለበት ነው። ስለዚህ ተመልሶ ወደ ግጭትና በጥብጥ እንዲገባ ይፈልጋል። አንድ ሁለተኛ ቀደም እንደገለጽኩልህ ፓርቲው በተለያዩ አካባቢዎች ክልሎች ውይይት እያደረገ ነው፣ ግምገማ እያደረገ ነው። ቀደም እንደገለጽኩት በአዲስ አበባ የደቡብ በና የኦሮሚያ በባህር ዳር ደግሞ የአማራ ሌሎችን በየአካባቢያቸው እንደዚህ እያደረገ ነው። ያላደረጉም ወደፊት ያደርጋሉ። እነዚህ ውይይቶች በአመራሩ መካከል መሰንጠቅ እንዲፈጥሩ መሻከር እንዲመጣ የታቀዱ ቅዶች እውነትን ፈልፍሎ የማውጣት እንቅስቃሴዎች እንዲዳፈኑ እና ከድርጅቱ አልፎ ከፓርቲው አልፎ ወደ ህብረተሰቡ ወደ አባላት ደርሶ ብጥብጥ እንዲያመጣ መጠራጠር እንዲያመጣ ቅራኔ እንዲያመጣ አስቦ ሆን ተብሎ በዚህ ጊዜ ተለቀቀ ነው የሚል ግምገማ አለ። የብልጽግና ፓርቲ የክልል ቅርንጫፎች ጉባኤያቸውን እያካሄዱ እንደሆነ ይታወቃል።